ሐጂ ሙስጠፋ በኦሮሚያ ክልል ምዕራብ አርሲ ዞን ውስጥ ወርቄ የምትባል ከተማ ነው የሚኖሩት። ተወልዶ ባደጉባት ከተማ ላለፉት 15 ዓመታት በቡና ንግድ ላይ ተሰማርተው እየሰሩ ይገኛሉ። በርካታ ዓመታት እየሰሩ ባለው የቡና ንግድም ኑሯቸውን እየመሩ ሲሆን ያሉበት አካባቢ ኦሮሚያ ውስጥ በቡና ምርታቸው ከሚታወቁ አካባቢዎች አንዱ ነው። ወረዳው በአጠቃላይ 21 የቀበሌ ገበሬ ማህበራት አለው። ከ21ዱ 16ቱ ቡና አምራች ቀበሌዎች ናቸው። እዛ አሁን ይሄ ያለሁበት ቀበሌ መንዶዮ ነው የሚባለው እና ወረዳው የምትታወቀው አንደኛ በቡና ምርት ነው። እሸት ቡናን በመግዛት አድርቀው በመቀሸር ለገበያ የሚያቀርቡት ሐጂ ሙስጠፋ ለአካባቢው ወጣቶች ከፈጠሩት ጊዜያዊ የስራ እድል በተጨማሪ ከአርሶ አደሩ ጋርም የገበያ ትስስር ፈጥረው ነው የሚሰሩት። ከገበሬ ቀጥታ ቀይ ቡና፣ እሸት ቀይ ቡና ተብሎ ይለቀማል። ገበሬ ለቅሞ ከዛ እዚህ ያመጣና ለእኔ ይሸጥልኛል። አንድ ኪሎ ቡና እስከ 12 13 ብር ገዛለው እሸት ቡናውን። የአራተኛ ቀኑ ነው። ከአንድ 12 ቀን 13 ቀን ደርቆ ለኢንዱስትሪ ለማቅረብ 13 ቀን ይፈጅበታል። 10 ቀን 12 እንደቱ ነው፣ እንደ ጸሃው ነው መወስነው። አካባቢው የቱንም ያህል በቡና ምርት የታደለ ይሁን እንጂ ታዲያ ክረምት ከበጋ የሚያገለግል የመንገድ ዝርጋታ ባለመኖሩ አርሶ አደሩ፣ ነጋዴው፣ መንግስትም ቢሆን እስካሁን አካባቢው ካለው የቡና ምርት የሚገባውን ያህል መጠቀም እንዳልቻለ ነው የሚያነሱት። ቡናችንን እንደው ከዚያ ወረዳ ወደ ኢትዮጵያ ምርት ገበያ የሚሄደው ቁጥር ስፍር የለውም። በብዙ ቶን የሚቆጠር ቡና ነበር መሄድ የነበረበት። መንገድ ባለመኖሩ የተነሳ እዚሁ ጫካ ውስጥ ነው የሚቀረው። ወደ ሜዳ ላይ ስለማትበት ነው ለብላክ ማርኬት፣ ለጥቁር ገበያ ይሸጣል። ከዚህ ህዝብም ተጠቃሚ አይሆንም፣ ነጋዴውም ተጠቃሚ አይደለም፣ መንግስትም ተጠቃሚ አይደለም። ከመንገድ ችግር ጋር በተያያዘ የአካባቢው አርሶ አደር የቡና ምርቱን በመተው ወደ ሌላ አማራጭ የግብርና ዘርፎች ለማዞር ያስብ እንደነበረም ነው ሐጂ የሚናገሩት። ገበሬው በተለይ አንዳንዴ በቃ ቡናውን ጨፍጭፌ ሌሎች ምርቶች ስንዴ፣ ገብስ ይህን ዘራበታለሁ ተጠቃሚ ያለንኩበትም ነው የሚለው ገበሬ። የአካባቢውን የመንገድ ችግር ለመፍታትም የኢትዮጵያ መንግስት ከ1.6 ቢሊዮን ብር በላይ በመመደብ በአካባቢው ያለውን እምቅ የቡና ምርትና ሌሎች የተፈጥሮ ሀብቶችን ለመጠቀም የአስፓልት መንገድ ግንባታን በይፋ አስጀምሯል። እጅግ በጣም ከፍተኛ ደስታ ነው የተሰማኝ እኔ እንደ አንድ ሰው ማለት ነው። ህብረተሰቡም ደግሞ ያው ስሜቱን አሁን ስንመለከት ለዚህን ወረዳ አስፋልት መንገድ ይገባል ተብሎ ስራቱ ከተሰማ ወይም ደግሞ የውል ስምምነቱ ከተደረገ ጊዜ ጀምሮ ከፍተኛ ጉጉት ነበረ። እውነት ነው ወይስ አይደለም የሚለው ነገር ነበረ ህዝቡ ሲያስብም የነበረው። ዛሬ ደግሞ በተግባር የመሰረት ድንጋዩ ተጥሎ ስራው ፕሮጀክቱ እንደሚጀምር ቃል የተገባውን መንግስት ለማስፈጸም ያው ጥረት ማድረጉን ነው ያየ ነው። እጅግ በጣም ደስ የሚል ደስታን ይሰማል። ከኛ የሚፈለገው ከኮንትራክተሮቹ ጋር ጎን ሆነን ስራዎች የሚሰሩ ስራዎች አሉ፣ በህዝብ ድጋፍ የሚሰሩ አሉ። አንዳንድ ንብረቶችን በማንሳት ንብረቶች እንዲነሱ ሲፈልጉ ህብረተሰቡ ፍላጎት መኖር አለበት። በቃ መንገዱ ለህዝባችን ይግባ፣ ንብረቴ ይጥፋ ይነሳ ብሎ እያንዳንዱ ግለሰብ መስዋዕትነት መክፈል መቻል አለበት። የመንገድ ግንባታው በተያዘለት 4 ዓመት ውስጥ ተጠናቆ የታሰበውን አገልግሎት መስጠት እንዲችልም መንግስት ድጋፍ ያደርጋል የተባለው ባለስልጣኑ መስሪያ ቤት አስፈላጊውን ክትትልም ድጋፍም ያደርጋል። በግንባታው ሂደትም ላይ ያለ ስራው ከሚጠይቀው አኳያ ስራ ተቋራጩ በቂ መሳሪያና የሰው ኃይል ይዞ እየሰራ መሆኑንም የማረጋገጥ ስራ እንሰራለን። አስፈላጊውን ክትትልና ድጋፍ እናደርጋለን። ህዝቡ እንግዲህ ይህንን የራሱ ፕሮጀክት ነው እንግዲህ ለብዙ ጊዜ ሲጠይቀው የነበረው ነው። በፍጹም ዲሲፕሊን ከኮንትራክተሩ ጋር ሆኖ ጉዳዩን እንደሚጨርሰው ምንም ጥርጥር የለኝም። በጣም ሰላማዊ ህዝብ ነው። አካባቢ ወጣቶች በጣም ለስራ የሚተጉ ናቸው። ይህንን ይጨርሳሉ ብዬ አምናለሁኝ። የመንገድ ግንባታው ለአካባቢው ህዝብ ከሚሰጠው ከፍ ያለ ማህበራዊ አገልግሎት ባለፈ ለሐጂ አማራጭ የኢንቨስትመንት ዘርፍ እንዲ አድርጓቸዋል። እኔ እቅድ አሁን ይህንን የሚሰራውን ስራ ብቻ አይደለም መስራት የምፈልገው፣ እሸት ኢንዱስትሪ የሚባል አለ፣ የታጠበ ቡና የሚባለውን ቡና ኢንዱስትሪ ለመስራት ነው። በሚቀጥለው አመት በኢንቨስትመንት ጠይቄ አሁን በፕሮሴስ ላይ ያለሁኝ እና እሱን ጠይቄ ከዚህኛው ስራ ያኛው ሻል ስለሚል ወደዛ ለመቀየር ፈልጋለሁ ስራዬን። አካባቢው ካለው እምቅ የቡና ሀብት በተጨማሪ በደን ሀብቱም የታወቀ ነው።